የአማራ ተወላጆች ሆይ ማን ነው አዚም ያደረገባችሁ? የአማራ ተወላጆች ሆይ ማን ነው ድግምት ያደረገባችሁ? የአማራ ተወላጆች ሆይ እንዴት ከትግራይ ተወላጆች መማር አቃታችሁ? እንዴት ከትግራይ ተወላጆች መኮረጅ አቃታችሁ? ተጋሩ ይሄ ከጎን የምትመለከቱት ሲያትል ላይ ነው። ሲያትል የሲያትልን ዋና ከተማውን ዳውንታውን ላይ መንገዱን ዘግተው መፍትሄ እንፈልጋለን ብለው አሜሪካን አገር ሲያትል ሃይዌይ ዘግተው ፎክስ ኒውስ፣ ሲቢሲ ኒውስ እያንዳንዱ አሜሪካ ውስጥ የነበሩ ኒውሶች ላይቭ ይዘግቡት ነበር በሄሊኮፕተር ከላይ የተቀረጸ። የአማራ ተወላጆች ሆይ እንዴት ከትግራይ ተወላጆች መማር አቃታችሁ? እንዴት ከትግራይ ተወላጆች መኮረጅ አቃታችሁ? ዛሬ ላይ በአማራ ክልል አንድ የአማራ ፋኖ፣ አንድ የአማራ ሚኒሻ፣ አንድ የአማራ መከላከያ እርስ በራሳቸው ወንድማማቾች፣ አባትና ልጅ፣ ያጎት ልጅ፣ የወንድም ልጅ በባል የሚዛመዱ በሚስት የሚዛመዱ አበልጆች እርስ በራሳቸው አብይ አህመድ በሰራው ተንኮል እየተባሉ አንዴ አማራ ፋኖ እናት ለው አማራ ፋኖ ልጇ ታለቅሳለች። ሌላኛው አማራ እናት ለሚኒሻ ልጇ ታለቅሳለች። ሌላኛው አማራ እናት ለመከላከያ ልጇ ታለቅሳለች። አሩ ጦርነት በነበረ ጊዜ አንድም ቀን እረፍት ሳይወስዱ ለእናታቸው ለእህታቸው ለወንድማቸው ለልስና አድርገው ለትግራይ ክልል ሲሉ በእያንዳንዷ ቀን ሰልፍ ይወጡ ነበር። በእያንዳንዷ ቀን በደላቸውን ለዓለም ያደርሱ ነበር። በእያንዳንዱ ቀን ህመማቸውን በአደባባይ ይገልጡት ነበር። ምክንያቱም የነቤተሰቦቻቸው ህመም ያማቸዋል። የእህታቸው ህመም እነሱንም ያማቸዋል። የአማራ ተወላጆች እንዴት የተወለዳችሁት ያደጋችሁበት ክልል መበታተን፣ የወንድሞቻችሁ እርስ በርስ መገዳደል እንዴት አያማችሁ? በቁጥር እኮ ይሄን ያህል ሚሊየንን ብላችሁ በቁጥራችሁ የምትኮሩ ይሄም ክልል ያም ክልል በዚህም እኛነን ብላችሁ የምትኮሩ እንደ እውነት ካወጣ ነው ከሌላው ጋር በቁጥር ስናመሳሰላችሁ አይገናኝም። እውነት ነው ተጋሮች ካላችሁ ቁጥር አንጻር በክልልም ደረጃ ውጭም ያለውን ብናስበው የአማራውን ያህል ብዙ አይደለም። ነገር ግን አንዱ እንደ 1000 ነበር፣ አንዱ እንደ 10000 ነበር ሲወጣ። ዛሬ ግን የአማራ ተወላጆች ለህዝባችሁ ጥቅም ለሚሞተው በፋኖ በሚኒሻ በመከላከያ ተከፋፍሎ ለሚሞተው ወንድማችሁ ጥቅም እንኳን ሰልፍ መውጣት አልቻለም። ኖ ሞር በሚል አክቲቪቲ አሜሪካ እጅሽን ከኢትዮጵያ ላይ አንሺ ብላችሁ ጦርነትን ደግፋችሁ የወጣችሁ የአማራ ተወላጆች
ዛሬ እርስ በራሳችሁ ሲያገዳድላችሁ እንዴት ይሄንን መንግስት እንዴት ለዓለም አቀፍ ህዝብ ማጋለጥ ያቀታችኋል? አንድ ተጋሩ አይታችኋል? በትግራይ ጦርነት ጊዜ አገንስት የሆነ የሆነን ሰው ሲሰድብ አይታታቃል አታይም? አብይ አህመድም ይሄንን መስክሯል በአደባባይ። አብይ አህመድ አንድ ቀን እንደዚህ ነበር ያለው፣ ስሙት። ለምክር ቤት አይመቸኝም ግን አማራ ገጠመኝ የሚለው ጦር እና ጠላት ቲፒኤልኤፍ ከሆነ ቲፒኤልኤፍ ቆ አንድ ቋንቋ የሚያወራ የሚደማመጥ እንደዚህ ነው። ችግር እንኳን ቢኖር ደብቆ የሚያወራ እንጂ በየሚዲያው የሚሰዳደም ይከፋፈል አይደለም። ይሄ ሁሉ ስቃይ፣ ይሄ ሁሉ መከራ፣ ይሄ ሁሉ እርስ በእርስ መገዳደል በአማራ መካከል ሲደረግ አይቶ ሰምቶ ዝም የሚል አማራ አንድም ድግምት ካልተደረገበት አንድም የሆነ አዚም ካልወደቀበት በስተቀር ይሄንን የሚያይ አማራ ይሄ ሁሉ በደል በክልሉ ላይ እየደረሰ እንዴት ነው የአማራ ተወላጆች ቲክቶክ ላይ ስለ ተራ ግለሰብ ትዳር ስለ ተራ ግለሰብ ማግባት መፍታት አሜሪካ መምጣትና ከአሜሪካ መሄድ እንደ ትልቅ አጀንዳ ይዛችሁ የምታወሩት? እኔ ሳውራ ከዚህ ከጎን የምታዩት በአጠቃላይ ተጋሮች በእያንዳንዱ ቀን ያደረጉት ነገር ነበር። አረ ከተጋሮች ምንድነው መማር ያለባችሁ? ለገዛ ህዝባችሁ ለገዛ ወገናችሁ እንዴት ማዘን አቃታችሁ? እንዴት አንድ ላይ መቆም አቃታችሁ? እንዴት ድምጽ መሆን አቃታችሁ? ስለ አንድ ተራ ቲክቶከር ተነስተው ማውራት እንዴት አስቻላችሁ? እኔ ገረመኝ እሱ ነው። ጤና ይስጥልኝ። በመላው ዓለም የምትኖሩ ተስፍሽ ነኝ ከቲኤስቲ ኢንፎርሜሽን። ከረጅም ጊዜ ቆይታ በኋላ ዛሬ ብቅ ብያለሁ። ይሄንን ቪዲዮ የምታዩ ባንድም በሌላም ይሄ ቪዲዮ እጃችሁ የደረሰ ሰው በኢንቦክስ በዋትስአፕ በቴሌግራም ኢቭን በቲክቶክ የሚቆረጠውን ፓርት እየቆረጣችሁ ሰዎች ጋር አድርሱልኝ። ለዚህኛው ንግግሬ ወይንም ለዚህኛው ቪዲዮዬ ርዕስ የሰጠሁት የአማራ ተወላጆች ሆይ ማን ነው አዚም ያደረገባችሁ? የአማራ ተወላጆች ሆይ ማን ነው ድግምት ያደረገባችሁ? የአማራ ተወላጆች ሆይ እንዴት ከትግራይ ተወላጆች መማር አቃታችሁ? እንዴት ከትግራይ ተወላጆች መኮረጅ አቃታችሁ? የሚል ርዕስ ነው። ተስፍሽ ምንድነው የሚኮረጀው? ማን ነው ድግምቱ? ምንድነው ድግምቱ ካላችሁኝ በጥሞና የሚቀጥለው እንደው 7 ደቂቃ 8 ደቂቃ ስሙኝ። ይወላችሁ ሁላችንም የምናቀው ከሁላችንም አይምሮ ውስጥ በመደገፍም በመቃወም አብይን ሰፖርት በማድረግም ከአብይ አገንስትም በመቆም ያለፈው 3 አመት 4 5 አመቶች በኢትዮጵያ ፖለቲካ ላይ በጣም ትልቅ የሚባል ትልቅ የመጥፎ የጥሩም ጠባሳ ጥሎ ያለፈ ጊዜ ነው። ከነዚህ ጊዜዎች ደግሞ በትግራይ ጦርነት ላይ የነበረው የጦርነት ጊዜ ለትግራዩ ለአማራው ተወላጅ አንድም ጠባሳ ጥሎ ያለፈ ሁለትም ትምህርት ጥሎ ያለፈ ነገር። ዛሬ ላይ በአማራ ክልል አንድ ያማራ ፋኖ አንድ ያማራ ሚኒሻ አንድ ያማራ መከላከያ እርስ በራሳቸው ወንድማማቾች አባትና ልጅ ያጎት ልጅ የወንድም ልጅ በባል የሚዛመዱ በሚስት የሚዛመዱ አበልጆች እርስ በራሳቸው አብይ አህመድ በሰራው ተንኮል እየተባሉ ነው።
አንድ አማራ ፋኖ ሄዶ የሚገለው አንድ ሚኒሻን ነው። የአማራ ሚኒሻን አንድ የአማራ ሚኒሻ ሄዶ የሚገለው አንድ የአማራን መከላከያ ነው። እነዚህ ሰዎች ከፍሲል ኢትዮጵያውያን ዝቅሲል በብሔር ስንወርድ የአማራ ተወላጆች ናቸው። አብይ አህመድ ግን አሁን እያረገ ያለው ወንድም ፋኖ ወንድም ሚኒሻ ወንድም መከላከያን እርስ በራሳቸው እያገዳደላቸው ነው። በዚህ ምክንያት አንድ የአማራ ፋኖ እናት ለው አማራ ፋኖ ልጇ ታለቅሳለች። ሌላኛው አማራ እናት ለሚኒሻ ልጇ ታለቅሳለች። ሌላኛው አማራ እናት ለመከላከያ ልጇ ታለቅሳለች። ይሄ ነው የሆነ ያለው። ታዲያ የአማራ ተወላጆች በመላው ዓለም የምትኖሩ ሰው አዚም ካልተደረገበትና ድግምት ካልተደረገበት ውጪ ይሄ ሁሉ ስቃይ፣ ይሄ ሁሉ መከራ፣ ይሄ ሁሉ እርስ በእርስ መገዳደል በአማራ መካከል ሲደረግ አይቶ ሰምቶ ዝም የሚል አማራ አንድም ድግምት ካልተደረገበት አንድም የሆነ አዚም ካልወደቀበት በስተቀር ይሄንን የሚያይ አማራ ይሄ ሁሉ በደል በክልሉ ላይ እየደረሰ እንዴት ነው የአማራ ተወላጆች ቲክቶክ ላይ ስለ ተራ ግለሰብ ትዳር፣ ስለ ተራ ግለሰብ ማግባት መፍታት፣ አሜሪካ መምጣትና ከአሜሪካ መሄድ እንደ ትልቅ አጀንዳ ይዛችሁ የምታወሩት እንዴት አስቻላችሁ? የእህቶቻችሁ መሞት፣ የእህቶቻችሁ ስደት፣ የእናቶቻችሁ እንባ እንዴት አይሰማችሁም? ተጋሩ ጦርነት በነበረ ጊዜ አንድም ቀን እረፍት ሳይወስዱ ለእናታቸው፣ ለእህታቸው፣ ለወንድማቸው ለል ስናደርገው ለትግራይ ክልል ሲሉ በእያንዳንዷ ቀን ሰልፍ ይወጡ ነበር። በእያንዳንዷ ቀን በደላቸውን ለዓለም ያደርሱ ነበር። በእያንዳንዱ ቀን ህመማቸውን በአደባባይ ይገልጡት ነበር። ምክንያቱም የቤተሰቦቻቸው ህመም ያማቸዋል፣ የእህታቸው ህመም እነሱንም ያማቸዋል። የአማራ ተወላጆች እንዴት የተወለዳችሁት ያደጋችሁበት ክልል መበታተን፣ የወንድሞቻችሁ እርስ በርስ መገዳደል እንዴት አያማችሁም? ማን ነው አዚም ያደረገባችሁ? ስለ ተራ ቲክቶከሮች ተነስተታችሁ በአደባባይ ላይ ዛሬ በጣም አሪፎር ያለኝ እከሌንትና አሜሪካን ሀገር ከገባ በኋላ ከሚስቱ ጋራ ብሉ ለማውራት ምን አይነት ህሊና አላችሁ? ምን አይነት ሞራል ነው ያላችሁ? እንዴት ቃላት የለኝም። እንዴት አስባችሁት ነው? ተጋሩ ይሄ ከጎን የምትመለከቱት ሲያትል ላይ ነው። ሲያትል የሲያትልን ዋና ከተማውን ዳውንታውን ላይ መንገዱን ዘግተው መፍትሄ እንፈልጋለን ብለው አሜሪካን ሀገር ሲያትል ሃይዌይ ዘግተው ፎክስ ኒውስ፣ ሲቢሲ ኒውስ፣ እያንዳንዱ አሜሪካ ውስጥ የነበሩ ኒውሶች ላይቭ ይዘግቡት ነበር በሄሊኮፕተር ከላይ እየተቀረጸ። ጀግና ጀግና መጫወት አምሯቸው ይመስላችኋል? ለወንድሞቻቸው፣ ለእህታቸው፣ ለእናታቸው ድምፅ ለመሆን። የአማራ ተወላጆች ከዚህ ምን ትማራላችሁ?
ይሄ ሁለተኛው መታየት ቪዲዮ አውሮፓ ውስጥ ነው የሴቶች የሩጫ ሻምፒዮን ውድድር በነበረበት ቦታ ላይ በዚህ መልኩ ነበር ድምጽ የሆኑት ለህዝባቸው። እዛ ላይ ሚዲያዎች ይመጣሉ ምንድነው ሲባል ትግራይ ላይ ጄኖሳይድ አለ ትግራይ ላይ እንደዚህ አለ። የተባበሩት መንግስታት እኮ በኢትዮጵያ ዙሪያ አብይ አህመድ እንደ ተቀደደው በአባይ ዙሪያ ሳይሆን 14 ጊዜ ተሰበሰቡት በትግራይ ጉዳይ ነው 14 ጊዜ ተሰበሰቡት። በምን ሰሙ በምን አወቁ? ህዝቦቻቸው በውጪ የሚኖሩት ተጋሮች በከፈሉት ዋጋ በበረዶ በፀሐይ በብርድ ጠዋት ማታ አደባባይ ላይ ወጥተው እያለቀሱ ጥቁር ለብሰው ሲንከባለሉ ያኔ አዲስ አበባ ላይና በአሜሪካ ላይ አትንደባ ላይ በሚል ዘፈን ተጋሮች ይሰደቡ ነበር። ምን ነው የአማራ ተወላጆች ዛሬ ቀደም እንደነገርኳችሁ በሶስት ጎራ አብይ ከፍሎ ሲያገዳድላችሁ ምን ነው ይሄ ከመንደባለል በላይ ከመንደባለል በላይ ሌላስ ዋጋ አያስከፍልም? ኖ ሞር በሚል አክቲቪቲ አሜሪካ እጅሽን ከኢትዮጵያ ላይ አንሺ ብላችሁ ጦርነትን ደግፋችሁ የወጣችሁ የአማራ ተወላጆች ዛሬ እርስ በራሳችሁ ሲያገዳድላችሁ እንዴት ይሄንን መንግስት እንዴት ለዓለም አቀፍ ህዝብ ማጋለጥ ያቅታችኋል? በቁጥር እኮ ይሄን ያህል ሚሊየንን ብላችሁ በቁጥራችሁ የምትኮሩ ይሄም ክልል ያም ክልል በዚህም በዚህም እኛነን ብላችሁ የምትኮሩ እንደ እውነት ካወጣ ነው ከሌላው ጋር በቁጥር ስናመሳስላችሁ አይገናኝም እውነት ነው። ተጋሮች ካላቸው ቁጥር አንጻር በክልልም ደረጃ ውጪም ያለውን ብናስበው የአማራውን ያህል ብዙ አይደለም። ነገር ግን አንዱ እንደ 1000 ነበር አንዱ እንደ 10000 ነበር ሲወጣ ዛሬ ግን የአማራ ተወላጆች ለህዝባችሁ ጥቅም ለሚሞተው በፋኖ በሚኒሻ በመከላከያ ተከፋፍሎ ለሚሞተው ወንድማችሁ ጥቅም እንኳን ሰልፍ መውጣት አልቻላችሁ። ከተጋሮች ምንድነው መማር ያለባችሁ? ለምንድነው የአማራ ትግል ዓለም አቀፍ ላይ እንዳይሰማ የተደረገው? ለምንድነው ትግል የለም? ሞት የለም? ጦርነት የለም? አማራ ክልል ላይ በደል የለም? የለም እንዴ? ከሌለ የለም እንበላ? የከፋ በደል የከፋ ጦርነት የከፋ ስደት አለ? ግን እንደ ተጋሮች አንድ ሆናችሁ ይሄንን ድምጽ ማሰማት አልቻላችሁም። የናንተ አክቲቪስቶችና እቂት በፖለቲካውም ፓብሊክ ፊገር ያላችሁ ስለ አንድ ተራ ወንድና ስለ ሴት ሲያወሩ ስለ ሆነች አርቲስትና ስለ ሆነ አርቲስት ሲያወሩ ግን ውጭ ብለ ተሰማል። ማን ነው አዚም ያደረገብ? ማን ነው ድግምት ያደረገብ? እኔ ምንም ሞኖ ነገር የለም ስለ ገረመኝ። አብይ አህመድን ስልጣን ከያዘበት ጊዜ አንስቶ ትግራይን ሄዶ እስከወረረበት ድረስ በፐርሰንት بنናስቀምጣው ከ65 እና ከ85% በላይ ድጋፉ የአማራ ተወላጆች ድጋፍ ነበር። ይሄን ያህል አብይን ሲደግፍ የነበረው የአማራ ተወላጅ ነበር። ዛሬስ ያ የደገፋችሁት አብይ ያ ያነገሳችሁት አብይ ያ ከነፍሳችሁ በላይ የወደዳችሁት አብይ ያ ትግራይን ሲወጋላችሁ በደስታ አደባባይ ላይ ወጣችሁ ኖ ሞር ብላችሁ ሰልፍ ይወጣችሁለት አብይ ዛሬ በሶስት ከፍሎ በአራት ከፍሎ ህዝባችሁን ሲያሰድደው ሲያስረበው
እርስ በራሱ ሲያስጨራረሰው እናንተ ግን ቲክቶክ ላይ ስለ ተራ ሰዎች ታወራላችሁ። እንዴት ነው ተኝታችሁ የምታድሩት? ዛሬኮ የአማራ ተወላጅ እንደ አማራነቱ ቀና ብሎ የማይሄድበት እኮ ብዙ ነገር እኮ እንሰማለን። በርግጥ የሚወራው ነገር ውሸት ካልሆነ በስተቀር የሆነ ቀን ከቲክቶክ የተቆረጠ ነገር ሰምቻለሁ። አንዲት ልጅ እያለቀሰች ዛሬ እኮ ስልክ ላይ ፋኖ የሚል ወይም የፋኖ ደጋፊ ነኝ ካልክ ምን እንደምትደረግ አዲስ አበባ ላይ ታቀፋለ። እነዚህ ከጎን የምታዩዋቸው በአጠቃላይ ተጋሮች በእያንዳንዱ ቀን ለህዝባቸው የከፈሉት ዋጋ ነበር። ከነዚህ ሰዎች ምንድን ነው የምትማሩት? ዓለም እንዲሰማ እኮ የተደረገው አብይ አህመድ ሚዲያዎችን ሁሉ ሲዘጋ፣ ኢንተርኔት ሁሉ ሲዘጋ፣ መብራቱን ሲዘጋ ትግራይ ያሉ ሰዎች እኮ አይደለም ለዓለም ያሳወቁት፣ በየቦታው የሚገኝ ዲያስፖራ በጊዜው በገንዘቡ በእውቀቱ ሳይቀር። ልዩነት የላቸውም ወይ? ድብን ያለ የፖለቲካ ልዩነት አላቸው። ውሃትን የሚደግፉ አሉ፣ ውሃትን የማይደግፉ አሉ። ህዋት ለትግራይ ህዝብ አልጠቀመውም ብለው የህዋት አጌንስት የሆኑ ሰዎች አሉ። ጦርነቱ ግን ሲነሳ እንደ አንድ ነበር የቆሙት። አንድ ተጋሩ አይታችኋል በትግራይ ጦርነት ጊዜ አጌንስት የሆነ የሆነን ሰው ሲሰድብ አይተታቃል? አታይም። አብይ አህመድም ይሄንን መስክሯል በአደባባይ። አብይ አህመድ አንድ ቀን እንደዚህ ነበር ያለው፣ ስሙት። ለምክር ቤት አይመቸኝም፣ ግን አማራ ገጠመኝ የሚለው ጦር እና ጠላት ቲፒኤልኤፍ ከሆነ ቲፒኤልኤፍ እኮ አንድ ቋንቋ የሚያወራ የሚደማመጥ እንደዚህ ነው። ችግር እንኳን ቢኖር ደብቆ የሚያወራ እንጂ በየሚዲያው የሚሰዳደም ይከፋፈል አለም። እናንተ ግን ዛሬ ገንዘብ ላይ ትኩረት ያደረገ ስብስብ፣ ገንዘብ ላይ ብቻ ትኩረት ያደረገ ድጋፍ ለምናምን ፋኖ በሲያትል ምናምን በዋሽንግተን ዜጎቻችሁ የገዛ ወገኖቻችሁ እየሞቱባችሁ አሁን እንኳን አንድ መሆን ያልቻላችሁ ከዚህ በኋላ መቼ ነው አንድ መቶ? ትግራይ ሲወጋ፣ ተጋሩ ሲወጋ ጁንታ ምናምን ብለ እንደ አንድ ድምፅ የቆምክ ህዝብ ዛሬ ለገዛ ህዝብህ የት ናችሁ? እነ ታማኝ በየነ አስታውሳለሁ፣ አንድ ጊዜ አንድ አማራ በኢህአዴግ ጊዜ እንደ አማራነቱ ተጠምዝዞ እጁ ወደ ኋላ ተደርጎ በጥፊ እየተመታ ወደ ሆነ ቦታ ሄደ ብሎ ታማኝ በየነ ወጥቶ ሲንዘፈዘፍ ትዝ ይለኛል። አሁን እኮ ጥፊ አይደለም፣ አሁን የከፋው ሞት ነው በአማራ ክልል ላይ በአማራ ተወላጅ ላይ። ይሄንን ሰምታችሁ ማለት ኖርማል አድርጋችሁት ቤታችሁ ቁጭ ብላችሁ ምንም እንዳልተፈጠረ ምንም ነገር እንዳልተፈጠረ ስንት የአማራ ዶክተሮች አሉ፣ ስንት የአማራ ፕሮፌሰሮች አሉ፣ ስንት የአማራ ኢንጂነሮች አሉ። እንደም እንደነገርኳችሁ ተጋሩ እዚህ ቶሮንቶ እንኳን ከዝቅተኛ ስራ እስከ ከፍተኛ ስራ በሕክምና ላይ የነበሩ ነርሶች፣ ዶክተሮች፣ APSW የሚሰሩ ምናምን እንዳለ በስልክ በሜሴጅ በዋትሳፕ እየተነጋገሩ ቶሮንቶ የሆነ ቦታ ላይ ስብሰባ አድርገው ገንዘብ ሰብስበው የሕክምና ዕቃ ወደ ትግራይ ልከው። በጦርነቱ ጊዜ ነው የምነግራችሁ። ግማሹ እያቆራረጠ በሱዳን እያቆራረጠ ትግራይ ይሄዳል፣ እያቆራረጠ ጦርነቱን ሄዶ ጆይን ያደርጋል፣ እያቆራረጠ ሄዶ ህዝቡን ይረዳል። የአማራ ተወላጆችስ በዛን ወቅት በቀጥታ መሄድ እየቻሉ በቀጥታ ሁሉን ነገር ማድረግ እየቻሉ በቀጥታ ሄደው ዘረፋ ውስጥ የገቡ ልጆች አውቃለሁ፣ እንግሊዝ ሀገር ያሉ ዘረፋ ውስጥ
መግቢያ ላይ ነግሬያችኋለሁ። የተባበሩት መንግስታት እኮ 14 ጊዜ እንዲሰበሰብ ያደረገው የትግራይ ዲያስፖራ ድምጽ ነው። በየአንዳንዱ ቀን እኔ ሳውራ ከዚህ ከጎን የምታዩት በአጠቃላይ ተጋሮች በየአንዳንዱ ቀን ያደረጉት ነገር ነበር። አረ ከተጋሮች ምንድነው መማር ያለባችሁ? ለገዛ ህዝባችሁ ለገዛ ወገናችሁ እንዴት ማዘን አቃታችሁ? እንዴት አንድ ላይ መቆም አቃታችሁ? እንዴት ድምጽ መሆን አቃታችሁ? ስለ አንድ ተራ ቲክቶከር ተነስተው ማውራት እንዴት አስቻላችሁ? እኔ ገረመኝ እሱ። ብዙ ማለት ይቻላል፣ ብዙ ማውራት ይቻላል። ያው ወንጭን ማድከም ይሆናል ብዬ እንጂ በጣም ብዙ ገበናዎቻችሁን አደባባይ ማውጣት ይቻላል። በአዲስ አበባ አንድ ሰው የቀረ አይመስልም ነበር። ትግራይ ትደብደብ፣ ትግራይ ትጥፋልን፣ ወያኔ ይጥፋልን ተብሎ ሰልፍ ወጣው የአማራ ተወላጅ። እሺ አሁን ያሉት ሀገር ቤት ይፈራሉ እንበል። ውጭ ያላችሁት አማራ ክልል ሙሉ ሰላም ስለሆነ ነው። ተኝታችሁ ያደራችሁት ወይስ ሌላ? ወይስ እኛ ማናቀው የጥላቻችሁ ጥግ ያኔ ጣራ ስለደረሰ አፈርኳይ መልሰኝ ስለሆነ የን ማነው አዚም ያደረገ? ማነው በዚህ መጠን አዚም ያደረገ? የኔም የብዙዎችም ጥያቄ።